ሰላም ጤና ይስጥልን የእለቱ ኖሮች ይዘንላችሁ ቀርበናል ከወሮቹ ጋር መሰረት ተካሊ አብራችሁን ቆዩ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ኳታር ገብተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ኳታር ገብተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ኳታር ገቡ በጠቅላይ ሚኒስትሩ የተመራው የልኡካን ቡድን ዶሃ ሲደርስ የኳታር የትራንስፖርትና የመገናኛ ሚኒስትር ጃሲም ቢን ሳይፍ አል ሱላይቲ አቀባበል አድርገውለታል በቆይታቸው ከሀገሪቱ ኤሚር ሼክ ታሚም ቢን ሀምድ አልታኒ ጋር በሁለትዮሽና ተያዥ ጉዳዮች ላይ ይወያያሉ ተብሎ ይጠበቃል ከዚህ ባለፈም ወደፊት በሚተገበሩ የጋራ በሆኑ የልማት ጉዳዮች ላይ ይመክራሉ ተብሎ ነው የሚጠበቀው የኢትዮጵያ ኳታር ግንኙነት የተሻሻለ ሲሆን የጠቅላይ ሚኒስትሩ ጉብኝትም የሀገሪቱን ጉብኝት ወደ ተሻለ የትብብር ምዕራፍ እንደሚያሸጋግረው ታምኖበታል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ የመጀመሪያቸው የሆነው ጉብኝት ለሀገሪቱ ግንኙነት መሻሻል ካለው ፋይዳ አንጻር ትልቅ ቦታ የሚሰጠው መሆኑ ተገልጿል የኳታሩ ኤሚር በኢትዮጵያ ከሁለት ዓመት በፊት ጉብኝት ያደረጉ ሲሆን የየሀገራቱ ከፍተኛ ባለስልጣናትም በተለያየ ጊዜ የሁለትዮሽ ግንኙነትን ለማጠናከር የሚያግዙ ጉብኝቶችን አካሂደዋል ከባለስልጣናቱ ጉብኝት ባለፈም ሀገራቱ በተለያዩ መስኮች በጋራ መስራት የሚያስችሉ የመግባቢያ ስምምነቶችን ፈጽመዋል ኢትዮጵያ በተለዩ የኢንቨስትመንት ዘርፎች የተሰማሩ የኳታር ባላብቶች መዋለ እንዲያፈሱ ፍላጎት እንዳላት በተደጋጋሚ ስትገልጽ ቆይታለች ከዚህ ጋ ባለፈው ጥር ወር በዱሃ በኢትዮጵያ ያሉ ምቹ የኢንቨስትመንት አማራጮችን ለማሳየት ያለመ የኢትዮጵያ የኢንቨስትመንት ፎረም ተካሂዶ ነበር ፎረሙ በተያዘው የፈረንጆቹ አመት በተለያየ ጊዜ ቀጥሎ የሚካሄድ ሲሆን ይህም የሀገሪቱን የንግድና ኢንቨስትመንት ግንኙነት ለማጠናከርና ለማሳደግ ያስችላል ተብሏል ሲል የፋና ብሮድካስቲንግ ዘግቦታል የኦሮሚያ ክልል መንግስት ያላግባብ ስሜ እየጠፋ ነው ስሜ እየጠፋ ነው ይላል የኦሮሚያ ክልል መንግስት የኦሮሚያ ክልል በክልሉ ህዝብና መንግስት ላይ የተከፈተው የሐሰት ፕሮፖጋንዳ ዘመቻ ሊቆም ይገባል ተባለ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ አድማሱ ዳምጠው በትላንትና ዕለት በወቅታዊ ጉዳዮቹ ዙሪያ መግለጫ ሰጥተዋል አቶ አድማሱ በመግለጫቸው ሰሞኑን በኦሮሚያ ህዝብና መንግስት ላይ የተከፈተው ፕሮፖጋንዳ ዘመቻው ሊቆም የሚገባ ድርጊት መሆኑን ተናግረዋል የተከፈተው የሐሰት ፕሮፖጋንዳ ዘመቻም የኦሮሞ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በትስስርና በወዳጅነት የመኖር ባህልን ከግንዛቤ ውስጥ ያላስገባ መሆኑን ገልጸዋል ከዚህ ባለፈም የክልሉ መንግስት የህግ የበላይነትን ለማስከበር የሚሰራውን ስራ ወደ አላስፈላጊ አቅጣጫ ለመውሰድ የሚደረግ ጥረት መሆኑን በአንክሮ ተናግረዋል የህግ የበላይነትን ለማስከበር የሚደረጉ ጥረቶችን በሌሎች ብሔሮች ላይ የተቃጣ ጥቃት በማስመሰል የሚሰራው የሐሰት ፕሮፓጋንዳ ተቀባይነት የሌለውና መሰረተ ቢስ መሆኑን አክለዋል የተከፈተው የሐሰትና የስም ማጥፋት ዘመቻ የተጀመረውን የለውጥ እንቅስቃሴ ለማደናቀፍ የሚደረግ ጥረት መሆኑን መገንዘብ ይገባል ሲሉም ተናግረዋል የክልሉ መንግስት ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን የተጀመረውን ለውጥ ከግብ ለማድረስ ከምንም ጊዜውን በላይ በጥንካሬ የሚሰራ መሆኑንም አንስተዋል ስለሆነም የኦሮሞ ህዝብ ሀገር ማስተዳደር አይችልም የሚል የሐሰት ፕሮፓጋንዳቸውን ከህዝቦች ላይ ለማስረጽ አለመው የሚንቀሳቀሱ አካላትን ከድርጊታቸው ሊቆጠቡ ይገባል ሲሉ አቶ አድማሱ አሳስበዋል በመሆኑም ህዝብን ከህዝብ ጋር ለማገጨት የሚናፈሱት የሐሰት ወሬዎች ተቀባይነት የሌላቸው መሆኑን በመጥቀስም መሰል ድርጊቶችን በማሰራጨት የሚንቀሳቀሱ አካላት የህግ የበላይነትን ለማስከበር ሲባል የክልሉ መንግስት እርምጃ ለመውሰድ የሚገደድ መሆኑን ጠቁመዋል ሲል መረጃ ቲቪ ዘግቦታል የማህበራዊ ሚዲያ ተጠቃሚዎች ከሀሰት ዜና ከጥላቻ ንግግሮች እንዲቆጠቡ ጥሪ ቀረበ የማህበራዊ ሚዲያ ተጠቃሚዎች ከጥላቻ ንግግሮች እንዲቆጠቡ ጥሪ ቀረበ ማህበራዊ ሚዲያ ተጠቃሚዎች ከሀሰት ዜና ና ከጥላቻ ንግግሮች እንዲቆጠቡ የጠቅላይ ሚኒስትር ጽፈት ቤት ጥሪ አቀረበ በዚህ የለውጥ ወቅትም ግጭት በመቀስቀስ ና ብጥብጥም በማንገዝ የህዝብን መፈናቀልና ና ስቃይን ለማባባስ ከፍተኛ ጥረት በመደረግ ላይ እንደሚገኝ ከጽፈት ቤቱ የተገኘው መረጃ ያመለክታል አንዳንድ ኃላፊነት የጎደላቸው ግለሰቦች በተለየም በማህበራዊ ሚዲያዎች የግለሰቦችንና የድርጅቶችን የሐሰት ስም በመጠቀምና በምስልም በማጀብ የሐሰት ዜናዎችና የጥላቻ ንግግሮችን በስፋት በማሰራጨት ስሜትን በመኮርኮር ላይ እንደሚገኙ ጠቅሰዋል ይህንን የታቀደና የተደራጀ ዘመቻ ዓላማ ያልተረዱ ወገኖችም ተነካብኝ ያሉትን ወገን ሳያጣሩ በሚሰጡት አጸፋ ምላሽ ወደ ግጭት ሲያመሩና ሲተናኮሱ እንደሚስተዋል አስታውቀዋል ይህንን የሚሰሩና የሚቆሰቁሱ ደግሞ በሞቀ ቤታቸው ሆነው ሌላ ብጥብጥ ይጠነስሳሉ ነው የተባለው ስለሆነም በግጭትና ብጥብጥ ጸብ በመፍጠር የአመራሮችንና የድርጅቶችን ስም በመጠቀም ብሔር ጾታና ቦታ በመቀየር የግጭት ድግስ የሚደግሱ በመበራከታቸው መመርመርና ማስተዋል የወቅቱ የሰላም ቁልፍ መሆኑን ተነስቷል። የኦሮሚያ ክልል የመንግስት የስራ ኃላፊዎች በህገወጥ ግንባታ መኖሪያቸው ከፈረሰባቸው የለገጣፎ ከተማ ነዋሪዎች ጋር ተወያይተዋል የኦሮሚያ ክልል መንግስት የስራ ኃላፊዎች በህገ ወጥ ግንባታ መኖሪያቸው ከፈረሰባቸው የለገጣፎ ከተማ ነዋሪዎች ጋር ተወያይተዋል የህግ የበላይነት የማስከበር ስራም ለድርድር አይቀርብም ሲል የኦሮሚያ ክልል ምክትል ፕሬዚዳንት ተናግረዋል የኦሮሚያ ክልል ምክትል ፕሬዚዳንት ወይዘሮ ጠይባ ሐሰን በለገጣፎ ለገዳዲ ከተማ ህገ ወጥ ግንባታዎች ከፈረሱባቸው የማህበረሰቡ አካላት ጋር ውይይትን አድርገዋል ወይዘሮ ጠይባ ከእነዚህ የማህበረሰብ አካላት ጋር ባደረጉት ውይይት የህግ የበላይነትን የማስከበር ስራ ለድርድር የሚቀርብ አይደለም መንግስት የህግ የበላይነትን የማስከበር ኃላፊነት ስላለበት የህግ በላይነትን የማስከበር ስራ ተጠናክሮ ይቀጥላል ብለዋል ህገ ወጥ ግንባታዎችን በህግ አግባብ እየተከላከሉ መሄድ የኦሮሚያ ብሔራዊ ክልላዊ መንግስት ትኩረት ሰጥቶም እየሰራ ያለው ስራ መሆኑን የገለጹት ወይዘሮ ጠይባ በክልል ውስጥ ያሉ ከተሞች ለኑሮ ምቹ እንዲሆኑና በፕላን እንዲመሩ የማድረግ ስራዎች እየተሰሩ ናቸው ብለዋል በዚህ ሂደት ውስጥ ከከተሞች ፕላን ጋር የሚቃረን ህገወጥ ወጥ ግንባታዎች ህጋዊ አግባብ እንዲይዙ እየተሰራ ነው ብለዋል ወይዘሮ ጠይባ የኦሮሚያ ከተሞች በርካታ ብሔር ብሔረሰቦች የሚኖሩባቸውና ከተሞች መሆናቸውን የገለጹት ወይዘሮ ጠይባ የከተሞች የልማት ስራ ሲሰራም ሆነ ህጋዊ እርምጃ ሲወሰድ የብሔር ልዩነት በማድረግ አልተከናወንም ለወደፊትም አይከናወንም ብለዋል የኦሮሚያ ብሔራዊ ክልላዊ መንግስት በከተሞች ውስጥ የሚኖሩ ብሔር ብሔረሰቦችን በእኩል ያገለግላቸዋል የክልሉ መንግስት ብሔር ብሔረሰቦችን በህጋዊ መንገድ ሰርተው ሀብት ማፍራት እንዲችሉ የማገዝ አቋም እንዳለው ምክትል ፕሬዝዳንቷ ገልጸዋል የጌበላይነትን በማስከበር ሂደት ውስጥ ስህተት የተፈጠረ እንደሆነ የክልሉ መንግስት አጣርቶ አስፈላጊውን ማስተካከያ ለማድረግ ዝግጁ መሆኑን የገለጹት ወይዘሮ ጠይባ በቤቶቹ ላይ ህጋዊ መረጃ አለን የሚል ማንኛውም አካል መረጃውን የማቅረብ ሙሉ መብት እንዳለው ተናግረዋል ህገወጥ ድርጊቶች ከመሰራታቸው በፊት ማስቆም የተሻለ አማራጭ ነበር ያሉት ወይዘሮ ጠይባ በህገወጥ ግንባታ ንግድ ላይ የተሳተፉ የመንግስት መዋቅር አካላት ላይ አስፈላጊውን ማጣራት ተደርጎ እርምጃ እንደሚወሰድ ገልጸዋል አንዳንድ አካላት የህግ የበላይነትን የማስከበር ስራ እንዲደናቀፍ ለበርካታ ዓመታት አብሮ የኖሩ ህዝቦች እንዲጋጩና በጥርጣሬ አይን እንዲተያዩ እየሰሩ መሆናቸውን ወይዘሮ ጠይባ ገልጸው እነዚህ አካላትን ተጠያቂ ለማድረግ የክልሉ መንግስት እየሰራ ነው ብለዋል በነዋሪዎቹ ላይ የመብት ጥሰት ያደረሱ የጸጥታ አካላት ላይ የማጣራት ስራ ተሰርቶ እርምጃ ይወሰዳል ብለዋል ምክትል ፕሬዚዳንቷ ቤት ከፈረሰባቸው ዜጎች አስፈላጊውን ማጣራት ተደርጎ የድሃድሃ ለሆኑት የክልሉ መንግስት ድጋፍ ያደርጋል ብለዋል ወይዘሮ ጠይባ እየተከናወነ ያለውን የህግ የበላይነትን የማስከበር ስራ ለማደናቀፍና ለፖለቲካ ፍጆታ ማዋል የሚፈልጉ አካላት ጉዳይን የብሔርና የሃይማኖት መልክ ለማስያዝ የሚያራግቡት ወሬና የኦሮሚያ ክልላዊ መንግስትና የኦሮሞ ህዝብ ላይ የሚያካሂዱት የስም ማጥፋት ዘመቻ ተቀባይነት እንደሌለውና የክልሉ መንግስት እነዚህን አካላት ለህግ ለማቅረብ ይሰራል ብለዋል ወይዘሮ ጠይባ የኦሮሚያ ብሔራዊ ክልላዊ መንግስትም አስቀድሞ ህገወጥ ግንባታዎች እንዳይገነቡ የማድረግ ስራና ህገወጥ ግንባታዎችም ህጋዊ አግባብ እንዲይዙ የማድረግ ስራ እንደሚሰራ ወይዘሮ ጠይባ ገልጸዋል የኦሮሞ ዲሞክራሲ ፓርቲ ኦዴፓ ማዕከላዊ ጽፈት ቤት የገጠር አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ በበኩላቸው የተወሰደው እርምጃ በሌሎች ከተሞች ከተወሰደው እርምጃ እየተለየ አይደለም ብለዋል ኢቢሲ እንደዘገበው አቶ አዲሱ አክለውም አንዳንድ አካላት ግን ይህንን ሁኔታ ለፖለቲካ ፍጆታ እያዋሉት ነው ብለዋል የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም የቆጠራ ኮሚሽኑ የውሳኔ ሀሳብን አቅርቧል የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም የቆጠራ ኮሚሽኑ የውሳኔ ሀሳብ አቀረበ የህዝብና ቤት ቆጠራ ላልተወሰነ ጊዜ እንዲራዘም የቆጠራ ኮሚሽኑ በወሰነው የውሳኔ ሀሳብ ለተወካዮችና ለፌዴሬሽን ምክር ቤቶች እንዲቀርቡ መላኩን የጠቅላይ ሚኒስትር ጽህፈት ቤት ገለጸ ጽህፈት ቤቱ ማምሻውን ባወጣው መግለጫ የህዝብና ቤት ቆጠራ ኮሚሽን መጋቢት ዘጠኝ ቀን 2011 ዓ ም ስብሰባ አራተኛውን የህዝብና ቤት ቆጠራ ለማካሄድ የተደረገውን ዝግጅት በመገምገም የውሳኔ ሀሳቦች ማሳለፉን አመላክቷል በዚህ መሰረትም የህዝብና ቤት ቆጠራው እንዲቀጥል በቴክኒክ ደረጃ በቂ ዝግጅት የተደረገ መሆኑንና የኮሚሽኑና ማዕከላዊ ስታቲስቲክ ኤጀንሲ ሰፊ ስራ እየሰሩ መሆኑን የካርታና ተያዥ ስራዎችም እየተገባደዱ መሆናቸውን ሌሎች ዝግጅቶችም እየተደረጉ መሆኑን ግንዛቤ ወስዶ የቆጠራውን አላማና ግብ በአስተማማኝ ሁኔታ ለማሳካት የሚያስችሉ ተግባራት የተሟሉ ባለመሆናቸው ማለትም በየአካባቢው ለስራው መሳካት በተገቢ ሁኔታ መጠናቀቅም የሚገባቸው ተግባራት ባለመጠናቀቃቸውና ተጨማሪ ጊዜ የሚያስፈልግ በመሆኑ ምንም እንኳን ለቆጠራ የቀሩት ቀናት ጥቂት ቢሆኑም በተለያዩ ግጭቶች ምክንያት የተፈናቀሉ በርካታ ቁጥር ያላቸው ወገኖች ወደ ነበሩበት ቄ የመመለሱ ስራ በበቂ ሁኔታ ባለመሰራቱ አሁንም በርካታ ዜጎች በጊዜያዊ መጠለያ የሚገኙ በመሆኑ እነዚህ ወገኖች ትርጉም ባለው ደረጃ ወደ ነበሩበት ቦታ እስኪመለሱ ድረስ ተጨማሪ ጊዜ በማስፈለጉ ቆጠራው እንዲራዘም የውሳኔ ሀሳቡን ለተወካዮችና ለፌዴሬሽን ምክር ቤቶች እንዲቀርቡ በአብላጫ ድምፅ መወሰኑን የጠቅላይ ሚኒስትር ጽፈት ቤት አስታውቋል በባህር ዳር ከተማ ቀበሌ አምስት ንብረታቸው በእሳት ለወደመባቸው ቤተሰቦች 3 አምስት ሚሊዮን ብር ተሰበሰበ በባህር ዳር ከተማ ቀበሌ አምስት በእሳት አደጋ ንብረታቸው ለወደመባቸው ቤተሰቦች 35 ሚሊዮን ብር ተሰበሰበ በባህር ዳር ከተማ ቀበሌ አምስት በእሳት አደጋ ሀብት ንብረት ለወደመባቸው 117 ቤተሰቦች 35 ሚሊዮን ብር መሰብሰቡን የከተማ አስተዳደሩ አስታወቀ የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አማራ አለሙ ትላንት ለጋዜጠኞች በሰጡት መግለጫ እንዳስታወቁት በእሳት አደጋ ሀብት ንብረታቸው ለወደመባቸው 1117 ቤተሰቦች ጊዜያዊና ዘላቂ ድጋፍ እየተደረገ ነው ለተጎጆችም የአስቸኳይ ጊዜ ሰብአዊ እርዳታ ለማቅረብ በተከናወነው ተግባር 3.5 ሚሊዮን ብር ያህል ብር መሰብሰቡን ጠቅሰው የ9.5 ሚሊዮን ብር ቃል መገባቱን ተናግረዋል ለተጎጆቹ በከተማዋ ስድስት ክፍለ ከተሞች ከሚገኙ የቀበሌ ቤቶች ለመስጠት ስምምነት ላይ ተደርሷል ነው ያሉት በአክሲዮን በመደራጀት ባለ አራት ወለል ህንፃ ለመገንባት አቅምና ፍላጎት ላላቸው ቤተሰቦችም ቃጠሎ በደረሰው ቦታ ላይ ህንፃውን እንዲገነቡ ፍቃድ ተሰጥቷል ብለዋል ከዚህ በተጨማሪም በተለያዩ ምክንያቶች ከተለያዩ የሀገሪቱ ክፍሎች ለተፈናቀሉ ዜጎች የ150 ሚሊዮን ብር ድጋፍ ለመሰብሰብ የከተማ አስተዳደሩ የፊታችን ቅዳሜ በአቨንቲ ሆቴል የቴሌቶን ፕሮግራም እንደሚያካሂድ ጠቅሰዋል ከላይ ተገለጹት ጉዳዮች ድጋፍ ማድረግ ለሚፈልግ ማንኛውም አካልም በኢትዮጵያ ንግድ ባንክ 127602482 የሂሳብ ቁጥር መክፈቱን አስረድተዋል የዕለቱ ወሬዎቻችን እነዚህ ይመስሉ ነበር መልካም ጊዜ